أعوذ بالله من الشيطان الرجيم. يا أيها الذين آمنوا لا تقدموا بين يدي الله ورسوله. أنت بني بيتاتشو يا مناتشو قويلا. لا تقدموا. مالت لا تتقدموا. لا مالتنا. قدم قدم مالتنا. الله أنك ملك تنيا فيه قدم قدم مالتك رباتشو. على الله سبحانه وتعالى. لا تقدموا أنفسكم على حكم الله ورسوله دمالت أنت مؤمنوش تفتاوش دموناتشو مجمرة عندنا غرب كسات بذكزي سرزا بداية الله من إلالي ميلاونا هذا بك على الباتش قطروا لهمو ينبقنا الله لنا من مريم قدميا مستطاع الباتش ونجي دمان يوم صوت بلو يمن تعدينا السابيزخ يراس انتبت من ناقر يلي إن الله سميع عليم. الله يمتكت كل بكر سامينا يمتع السوط النام السلوط نبات القواكينا إلى المعنى سبب اللهم قلوش ما تنبلغ عليه الصلاة والسلام فني تمير قالوا كبيرا وجه ودي سبا يبنون معزم وطوش أغرش ما قلوش مسلم من نتاجه وليامتو نيا أزباجن بمرو أسامنا ኛኑ ከንተልከን ላይ መጣ ነው ነው ዘይራችሁ ተውለን ብለው አጥቶ ለዚያራ ማለት እና እነዚህ ሰው የሚመጡ ጊዜ ነብያው በክብር ተቀበሏቸው በኋላ ያው አሚር ያስፈልጋቸዋልና በአዲሱ ስርዓት እስላም ከተቀበለ እንግዲህ ማንኛውም አካባቢ ራሱ የረብቶ ወካይ ይኖራል አሚር እኔ ነብያው ወክርናው ወሰደውና አጋጣሚ ያወደስታ ስሜት ተነሳስተው ተማሐከላቸው ወንዶች ማከል የሚያቋቸው ሰዎች ለአሚርነት መጠቆም ጀመሩ። ሳይታየቁ ማለት ነው። ሰው እንግዲህ ሰኖ ከመጡ ከነሱ ማከል የሚሻል ቢመስለኝ አሉ። አቡበከር አቅራቢ ሀዲስ የሚባለው ሰውዬ በጣም ረጋ ያለ ሰው አስተዋይ ነው። እሱን ብትፈሙላቸው ጥሩ ይመስለኛል ብለው ተናገሩ ማለት ነው። ኦማር ደግሞ በተቃራኒ ሌላው ጓደኛው አቅራ ሳይሆን በአቅራብ ማዕበል ነው መሆን ያለበት አሉ። ሰው ጊዜ ያወበረ የመለያየት ያደረገር ነው ማለት ነው። እና ማቱሪድ ሊላ ፍላፊ አሉ አቡበክር ማለት ነው። ቀድሞ የተናገሩት አቡበክር ናቸው። እኔ ስጠቁም እኔ ላለመስማመት ነው ሌላ አማራጭ የምታመጣው አሉ። ዑመር ደግሞ አይ አንተ የራስህን ራዕይ ሰጠ እኔም ደግሞ በበኩል የሚሰጥ ምን አለበት ሲል ቃላቸው ናራ ሰው እንግዲህ በሀሳብ ሲጋጭ ሳያስበው ስሜቱ ስለሚነካ መጫጫ አይቀርም። አሁን ባለሙዳው ተቀምጠው የምጣሉ እያለ ያለው ተታለ የሚባለው እነሱ ይበጠፍታሉ ስበርሳቸው ደግሞ ይታላሉ ማለት ነው። እንግዲህ ሰው ሰው ነው ጊዜ ነቢዩን በማፍቀር በማክበር እነዚህን ሰዎች የሚወዳደር የለም። አሁን ግን በአጋጣሚ በዚች ነገር ተነጋሩና ራእይ ራሱ ነቢዩ ምን ይላሉ እሳቸው ያውቃሉ ብዬ የበለጠ ማለት ትተው ራሳቸው ገሌ ይሁን ገሌ ይሁን የሚል ሀሳብ ማቅረባቸው ከዛም አልፎ ደግሞ ንትርክ ውስጥ መግባታቸው ሱአላን የተፈጠረ ማለት ነው። ያኔ አላህ እናንተ ማናችሁ ነው ባለጉዳዮቹን ያለው ፈለጉኝ ገሪሹ ምንደት ብየው ይህ ለነግረው ይችላለሁ። ከፈለገ ደግሞ ነብዩ እንደናንተ ያውቃቸዋል ሰዎች የተሻለውን ትምህርት እየቻለ እናንተ ለምንድነው ቀደም ቀደም የምትሉት የሚል ነገር መጣ ማለት ነው። በዛ አጋጣሚ ያው መመሪያ ሊያወጡት ሲፈልግ አላህ አንድ ክስተት ያመጣል ማለት ነው። ምክንያቱም በዚህ ሰው የሚመጣው አያ እስከ ዓለም ፍጻሜ ድረስ ሞት መመሪያ ስለሚሆን እንጂ ነገሩ ያን ያህል ክብደት ያለው ነገር አልነበረም። ማንም ሰው ራእይ ሻሎ ፊልአም ብለዋል። አማካሪ ናቸው እሳቸው ቢጠይቁም ባይጠይቁም ሀሳብ መስጠት ያለ ነው። ግን ከነቢዩ ክብር አኳያ እሳቸው ወይም ምን ይመስላችኋል እስተሚል እንኳ ሳይጠብቁ ቀጥታ ተውለው ገብተው የራእይ መሰጣቸው ደስ ተቆጠረና
እንስሳት መጣ ማለት ነው። ወተቁ الله አይ አይነት ነገር እንዳይለመዳችሁ አላህ ፍሩ ከማለት አስጠነቀቀ። ان الله سميع عليم ያቱም አላህ የምትሉትን ሁሉ የሚሰማ የምታስቡና የምትሰሩትን ሁሉ የሚያውቅ ጌታ ነውና እናንተ እንደቀላል የምታወት ነገር አላህ ጋር ሊያጣላችሁ ይችላል እና ተጠንቀቅ ማለት ይሻላል እንዳለ ማለት ነው። ቀጥሎም ያ አዩሃ ለዚነ አመኑ እና ታማኞች ሆይ ላ ተርፈዑ አስዋተኩም ፈውቀ ሶውቲ ነቢይ ስትናገሩ ደግሞ ድምፃችሁ ከፍ ማድረግ የለባችሁ ከነቢዩ ድምፅ በላይ። እንግዲህ መጀመሪያ ሳይጠየቁ መናገር አንድ ስህተት ሆነ ማለት ነው። እንደገና ደግሞ ድምፁ ከፍ ማለቱ በነቢዩ ላይ መጮ ሌላ ስህተት ነው የጨማሪ ማለት ነው። እና ድምፃችሁም በነቢዩ ድምፅ ላይ ለምንድነው ከፍ የምታረጉት? ስትናገሩ ዝቅ አድርጋችሁ ነው ድምፃችሁ መናገር ያለባችሁ። ይህም አግባብ አይደለም። ከነቢዩ ጋር በምነጋገር ጊዜ አንድ ሰሃቢ በተፈጥሮ እንኳ አንዳንዱ ሰው ያው ታልጮኸም አይሆንለት አለ። እንደምንም ብሎ ራሱን አሸንፎ ነቢዩ በሚናገሩት መጠን አይቶ ከእሳቸው ዝቅ አድርጎ ነው ማናገር ያለበትማ። ወላ ተጃሃሩ ለሁ ቢልቀውል ከጀሪ ባዕዲኩም ሊባዕድ። ነቢዩ ስታናግሩ እርስ በርሳችሁ እንደምትጫጫሁት አትጮሁበት በነቢዬ ላይ ላለ። እንግዲህ አላህ ዘንዳ ምን ያህል ክብር ያላቸው ከሆኑ እያሳየ ነው ማለት ነው። ጓደኛ አደረግከው እንዲ ለምትጫወቅ ምግለ እሱ ለምን አትናገር? ስበርሳቸው ቢሆን ያው አቻ ናቸው፣ ችግር የለም። ጓደኛው ስጮህ ሌላው ማወር ሊችል ይችላል። የአላህ ነቢይ ጋር ስትነጋገሩ ግን ከዛ በተለየ መልኩ በትህትና ድምፃችሁ ዝቅ አድርጋችሁ ነው መናገር ያለባቸው። በሌላው ሱራ ላይ ምን እንደሚለው እዚህ ላይ ያው ارفعوا اصواتكم فوق صوت النبي لا تجعلوا دعاء الرسول ودعاء عبادكم بعضا ستترد راس ترد لغوالدياتو يا محمد على الجنباتو فرزا يا خالد يا عند متلو مالك وكبر سنو بيتر الله لا يسطوني معرب سم يا رسول الله يا نبي الله ማለት ሲገባ ዝም ብለው የማግሩ ነበር። ወትሮ ነቢይ ሳይሆን ጓደኛ የነበሩት ሁሉ እዛው በልማዳቸው እንዳትጠሩ በማዕረግ ስም ጥሩት ብሎ ነበር። እዚህ ደግሞ ድምፅ ራሱ ከፍ ማለት የለበትም ስበርሳቸው እንደምትጫቸው አበታለ ማለት የስተት እንግዲህ አዲ ተራ ነገር የሚመስላችሁ ምን የዘዳ ከባድ ነው እና መዘዙ ምን ይሆናል መሰላቸው የምታረቁ አለ አታበጡ አማሉ ከዛሬ የሰራችኋቸው መልካም ስራዎቻችሁ ሁሉ ይሰረዙባችኋል። ይህን ካደረጋችሁ ነቢዩ ክብር በመንዳፈራችሁ ስንት ዓመት የሰገድከው የጾምከው ጂሃድ ያረግከው ስራ ሁሉ ሊወድቅ ይችላል በዚህ ምክንያት በማለት አስጠነቀቀ። ማ ወአንቱም ላ ተሽዑሩን እናንተ ስህተታቸውን ሳታውቁ በምን እንዲወድ እንደተሰረዘባችሁ ሳይገባችሁ ስትደክሙበት የነበረው መልካም ስራቸው ሁሉ ተሰርዞ ከንቱ ልትሆኑ ትችላላችሁ እና ይህ ነገር እንዳይለመድ በማለት አረማቸው ማለት ነው። እና የሰው ልጅ ላለቃው ዝቅ ማለት ያለ ነው እንኳን ነቢይንም ያህል ነገር ማለት ነው። እናት አባት ጋር ለምሳሌ ስንነጋገር እንደ ጓደኛ ልንመጮ ያለብን ድምፃችን ዝቅ አድርገን በአክብሮት እሺ እሺ ያለ ነው የምንናገረው ማለት ነው። ባለስልጣን ጋር ስንሄድ እንደዛው እናከብራለን በግዳችን ማለት ነው። አትወደው እንኳን ያው በኒፋቅ እንኳ ቢሆን ክቡር እንትና እያልክ ነው የምትናገረው እንጂ ዝም ብላ ያፍላን አትልም ማለት ነው። እና ፈከይፈ ቢነቢይ ነቢይ ሲሆን ደግሞ ከዛ በላይ እና መከበር አለበት በማለት አደብ አስተማረን ማለት ነው። አላ ታበጡ አማሩ እንደማለት ነው። ተአን ጋራ ለናፊያ ሞዴቅ ልማዱ አልሆነት ሲያቁ ስለሚያመለክት እና ነበቱ ማላሃታ አላ ታበጡ አማሩ ይህን ስህተት የጠቆምኳቸው እና ያስጠነቀቅኳቸው በዚህ ምክንያት እናንተ ሳታውቁ ስራዎቻችሁ እንዳይወድባቸውና እንዳይቃጠሉባቸው ብዬ ነው በማለት አስረዳቸው ማለት ነው።
حتى لا هنم إن الذين يغدون أصواتهم إن زيا يوم تصدوا مكر الله تكسات مسارات تمكروا جمزا جمو كان من مفيت عند رسول الله الله ملك تنياز الدم من ناكروا زي جمزا جمو سكات الله يمن ناكروا أولئك الذين امتحن الله قلوبهم للتقوى إن زيا ناكروا يبوي تشاكون الله أن لما فنات يمنا تشاكون لاتشو يتعجم سوى تشاكون وبكر النعمر زي متابوكت بخير السلام أدامي مغن አጋጣሚ ሆኖ ግን ዘላይ ተወቃሽ ነው ማለት ማለት ለምን ነው ቀደም ቀደም ብላችሁ ተናገሩ ለምን ነው ስንታችሁ ከፍ ተታረጉት ተብሎ ነበር በጣም ደነገጡ ወስ ከገርማ እዚያ በኋላ ነብዩ ጋር ሲነጋገሩ በጣም ከመፍራታቸው የተነሳ ድምጻቸው ነብዩ ጋር ሰማ ያሉ ምን አልከኝ ያሏቸው ምን አልከኝ ያሉ አስቸግር ጀመሩ ማለት ይሄ ምን ነው ተጥቢቅ አደረጉት ወዲያው የተሰጠውን መመሪያ የሚገባ ስለተረዱ ደርሶ እስኪዋልና እነሱ እንደኛ ሰምተው ዝም ብለው አይደለም የተነገረችው ነገር ወዲያው ስራ ላይ መዋል አለባት ማለት ነው። ስለዚህ ወዲያው ድምፃቸውን አስረምነው ዝቅ አድርገው ሲናገሩ እንዲያውም ነብዩ የሚሉትን መስማት እስከሚያቅታቸው ድረስ ወረደ ድምፃቸው ማለት ነው። ያኔ ወዲያው የወቀሳቸውን ያህል ደግሞ ውዳሴ መጣ ማለት ነው ከአመካሽ ነው። ይኸው ወበዘች ጦሮ ምክሮን ስራ ላይ አላችሁት ማለት ነው አለና ኡላይ ለለዲን ተአም አላሁ ነው ለባቸውን ጌታቸውን ለመፍራት አላህ ያመቻቸላቸው ሰዎች እንደዚህ ናቸው። ነብዩ ፊት ድምጻቸውን ዝቅ አድርገው ነው የሚናገሩት። ጦሮ አሁን አስተካከላችሁ ተባሉ ማለት ነው። ይሄን በማድረጋቸው ሽልማትም ተነገረ ማና ለሁ ማፍራ አደም ሲል ያው ያቀደላቸውን ነገር ይቀርብያቸዋለሁ ሌላውን ወንጀል ካለ እንደዛው ምህረት ይገባቸዋል። ወአጅሩን አዚም የነጌታን ምክር ሰምታችሁ ስራ ላይ በመዋላችሁ ደግሞ ታላቅ የሆነ ምንዳም ተጽፎላችኋል ተብሎ ተነገራቸው ማለት ነው። ይሄ ነው እንግዲህ ሙእሚን ሰው እንደ ሰው ይሳሳታል። ማንኛውም ሁሉ በኒ አደም ኸጣ ኸይሩል ኸጣኢን ተዋቡ እንዳለው ስህተቱን ግን ቶሎ ፈጥሞ ተገንዝቦ ተውባ ካደረገ ወደ ስርዓት ከተመለሰ አላህ ደግሞ ወደ ወቅቱ ምህረት ነው የሚሰጠው ምላሽ ማለት ነው። በዚህ መልክ እንግዲህ እና ሞክሮ ቀሳ እንደገና በውዳሴ ተጠቃ ማለት ነው። እነ ለዲነ ዩናዱነ ከሚንበራ ሁጅራት አሁን ደግሞ ሌሎች ሰዎች መጡና እንደዚሁ የማይገባ ነገር ሰሩ ነብዩ ጋር ማለት ነው። በኒ አሰድ ወይም በኒ ተሚም ከሚባል ቀባይሎች መጡ ሰዎች እና አቡ ሰዓት ላይ መጡ። አረብ ሀገር ረሃብ፣ ስለዚህ ቀን ዙሁር ላይ በጣም ይሞቃል። ሰዎች ስራ ላይ አንስደው ዙሁር ሰገዱ በኋላ ቀይላ የሚባል ነገር አለ። ራራ ወረድ ስ ሜትር ስድስት ነፋፍስ ድረስ ተዙር በኋላ ረፍታለ ማለት ይህ በሱና የታወቀ በዛ ሰዓት መጡ ብሎቹ ቀደም ብሎ ወጣ ድረስ ቢመጡ ኑሮ ችግር አይፈታም ነበር። አሁን ዞር ሰግደው ቤት ገብተው ነብሎ ባረፉበት ሰዓት ብሎቹ መጡ ማለት ነው። እና ነቢዩን ማግኘት እንፈልጋለን ሲሏቸው ሰሃቦች ሰዓቷን ያውቃሉ ነበርባት ይ በአሁን ሰዓት እንኳን ኑሮ አይደለም ትንሽ ሰብር ማድረግ አለባቸው የሚያርፉበት ሰዓት ነው ሲሏቸው የሚዲያው ይነገር አረኛ ተስንት በረሃ መተን አሁን ስልን ጉላጋ ነው እንዲያው ቶሎ መመለስ አለን እንችን ጉላጋን እና ጥሩ ልን እያሉ ማቶት ጀመሩ ማለት ነው። አይሆንም በዚህ ሰዓት አጠራቸው ፈለግ አተፈኝ ራስ ግና ተጣላ አሏቸው ማለት ነው። ሲሏቸው እነዚህ ሰው ተነስተው የነቢዩ ቤት በመስጂዱ ጎን እንደዚህ በመደዳ ክፍሎች ክፍሎች ናቸው የዘጠኝ ቤቶች አሏቸው። ሁሉም አንዳንድ ክፍል ናት ዲመሪለዋል ኪዎክስ ተደርድራ ላይ ያለች ማለት ነው። አሁን የትኛው ቤት ውስጥ እንዳሉ አይታወቁ እሱ ስለሆነ ክፍሎች። ስለዚህ አንድ በዚህ በኩል አንድ በዚህ በኩል ትናሉና በየጎጆ በየክፍሉ እያሉ ያ መሐመድ አይነ አንተ በሆች ላይ ነ ለነቢዩ ላሁ ረሱላይ አንተ መሐመድ እኛ መተን እየፈለግን ነው የት ነው ያለው እና ታምጣም እያሉ ይጮኋሉ ማለት ነው። እዚያው ነብዩ ምን ተፈጠረ ብለው ደግሞ ተወጡ ተንቅልፍ ተጀነቅተው ማለት ነው።
አሁንም የነቢይን ክብር ነካችሁ ብሎ አላህ እንደገና ሌላ ሞቀሳ ሊመጣ ነው ማለት ነው። እና እነለዚነ ይላሉ ከምን ብጁራት። አሁን ደግሞ ስብሓንላህ ሰው ሁሉ ጊዜ እንዳግሞ ነው አላህ የሚቀየመው እንትን የሚለው እነዚህ ሰዎች በደውዮች ናቸው፣ ባላገሮች ናቸው። ለመድፈር ፈልገው ሳይሆን ያው ስልጣኔም ስለሌለ ስነ ስርዓትም ስለሌለ እንደ ልማዳቸው ነው ዝም ብለው እንትን ያሉት እንጂ ለእስትክፋፍ አይደለም። ስለዚህ ምን አለ ወቀሳውን ለስለሳ ከመጣ መወቀስ አለባቸው፣ ስርዓት መያዝ አለባቸው። ግን ዑዝራቸውን ጭምር ግምት ውስጥ አስገብቶ ነው የሚያስተናግዳቸው። እነ ለዚነ ዩናሉነ ከሚን ወራኢ ልሑጁራት አለ ነቢዩ። እንግዲህ ዙሪያውን ሲጮሁ ሲጫጩባቸው ምን መጣ ብለው ደንግጠው ተንቅልፍ ተነስተው ነው የመጡት። ያ ነገር አላህ ስብሓነሁ ወተዓላ ምን አለ ገላጋይ ሆኖ መጣ። ደግሞ እዚህ ላይ ማለት ሰዎች የሰሩት ስህተት ከባድ ነው፣ ግን ማንነታቸውን ወቅና ዑዝር ስጣቸው ለማለት እዚህ ያሉ ሰሃቦች የሚያደርጉ ኑሮ በጣም ከባድ ነው። እነሱ ግን ያው ከኋላ አላደረጉ ተባበርም ብለዋል መጀመሪያው ነው። እነዚህ ሰዎች ግን ይህን ለዚነ ዩናሉነ ከሚን ወራኢ ልሑጁራት ተየጎጆው ጀርባ ወይም ተየክፍሉ ጀርባ እየተዘዋወሩ ያ መሐመድ የታለ ውጣ እንፈልግሃለን እንግዳነን እያሉ የሚጮሁ ሰዎች እኮ አያውቁም ያንተን ክብር አለ። አክሰሩም ላይ ያቂ አብዛኛዎቹ የአንተ ክብርና ማዕረግ የማያውቁ የተራ ሰው አድርገው ነው እንደዚህ የሚጮሁትና ያላወቀ ሰው ለስህተት የተጋለጠ ነው ጊዜ ቢሆን። ስለዚህ ጃሂሎች ስለሆኑ ነው እንዲህ ያደረጉት። ጥፋት እንኳ ቢሆንም አትቀየማቸው ብሎ ነው በመማለል መጣ ማለት ነው። ለሰዎችም አዘነላቸው፣ እውነት አላቸው። ተወራ መጥተዋል፣ ደግሟቸዋል። አሁን ደግሞ ሊመሽባቸው ወደ ቤታቸው መለስ ይፈልጋሉ። መቸኮላቸው አቁም ነው። መጮኋቸውም ደግሞ ነቢዩን አያውቁም ከዛ በፊት ማንነታቸውን፣ ስለሳቸው ክብር አልተነገራቸው። ያላወቀ ሰው ደግሞ ይሳሳታል ምንጊዜም። እና አብዛኛዎቹ ስለማያውቁ ነው እና በየክፍሉ እየዞሩ ሲጮህ የነበረው ምንም አይደለም ታገሳቸዋል። ወለው አንዱም ሰበሯል ልክ ሰሃቦች እንደመከሯቸው አሁን አጉ ሰዓት ነው የረፍት ሰዓት ነው እና ታገሱ ብለዋቸው ነበር። ያን ምክር ተቀብለው ቢታገሱ ኑሮ ሀታ ተፍጀ ኢለይ አንተ ያችን የረፍት ሰዓትን ጨርሰን በገዛ ፍቃድ እስከምትወጣ ድረስ አደብ አድርገው ቢጠብቁ ኑሮ ለካነ ኸይረ ለሁም እኛ ጥሩ ነበረ የተሻለ ነበረ። ግን አላወቁም እነሱ ነቢያው ኑሮ አንተን እንቅልፍ አስደንግጠው ማስነሳት አይገባቸውም ነበረ። ተወሰነ ጊዜ ቢታገሱ ከይሉላ ደግሞ አይረስ ተወሰነ ሰዓት ግማሽ ሰዓት ክፋ ቢላ ባደቂቃ ምናምን ነው ወዲያውኑ ይነሳል ሰው ማለት ይችል መዳት ነገር ስታል ያንን ቢጠብቁ እናንተ ቢሉ ኑሮ መልካም ነበረ። አላሁ ገፉር ረሂም። ለማንኛውም ባለማወቅ ነው እና ሰዎች የተሳሳቱት ለእነሱ አላህ ምሕረተ ሰፊና ርሁር ነው። ይህ ቅርብ እያቸዋለሁ አንተ ይቅር በላቸው ብሎ አለሌላቸው ማለት ይህም እንግዲህ ሰው የሰውን ዑዝር መረዳትም አስፈላጊ መሆኑን አሳየን ማለት ከተሜና ስልጣኔ ያለው ሰው ገጠሬው ጋር እኩል አታየውም ማለት ነው። የከተማ ሰው ብዙ ጊዜ ያውቃል፣ አጠፋም እያወቀ ነው የሚያጠፋው። ሀገር ቤት ሰው ግን በተፈጥሮ ነው የሚሄደው። ዝም ብሎ ያቸው የለመዳትን ነገር ነው የሚናገረው፣ ያለን የለመዳትን ነገር ነው የሚሰራው። ሰውን ለመድፈር ብሎ ሳይሆን ያው ለማዱ ነው የሚያሰራው። ያን ሰው ብዙ ልታመናች ከወድ ትቆጣው አይገባም። ለምን እንደ ደረጃው ነው እና የሚያስበው ማለት ነው። ስለዚህ አላህ ዑዝራቸውን አውቆ ገፉር ረሂም ነው። ገና እስቲግፋር ሳያረጉ ምሕረተ ሰፊ ነኝ ኖሮ ነኝ ምሬያቸዋለሁ ማለት አሽሙሩ ምንድን ነው? አንተም ችግራቸውን ተረዳና ቅሬታህን አንሳ ይቅር በላቸው እንዲያልፋቸው ማለት ነው። ያ አዩሃ ለዚነ አመኑ፣ አሁንም እናንተ አማኞች ሆይ ስብሓንላህ አያቶች ሁሉ ቆየ የአዩሃ ለዚነ አመኑ እያለው ይበዛል ማለት ነው። እያንዳንዷ መመሪያ ወሳኝ ስለሆነች ይችን ነገር ከዚህ ቀጥለ የምትመጣውን ትእዛዝ ወይም መግን ማስጠንቀቂያ ስራ ላይ ያዋለ ሰው ነው ሙእሚን የሚባለው ማለት ይጠቁማል። እነዚህን ስርዓት ላይ ማታውሉ ከሆናችሁ ኢማናችሁ ትርጉም የለውም ማለትን ይጠቁማል ማለት ነው። አማኝ ከሆንክ እንዲህ ስራ
ማይክሮፎን እንዲያጣራ ይያለ ያስቀምጥ። ስለዚህ ኢማን እና አመል አይለያይ የሚል ጽሑፎች ከዚህ በመነሳት ነው ማለት ነው። እናንተ ማይኖች ሆያ ኢንጃኩ ፋሲቁ ቢነበ አንድ ባለጌ የሆነ ሰው ያልተረጋገጠ ወሬ ይዞላችሁ ቢመጣ ይላል አልጓልታ ማለት ነው። የሆነ ወሬ ሰማ ጨለፍ ጨረፍ አርጎ ዝም ብሎ ሳያረጋግጥ እንደዚህ ከሆነ ብሎ ያወራ መጡ። እንደዛ ነገር ከተከሰተ በምን መልክ ነው መቀበል ያለባችሁ? ዝም ብላችሁ የተገኘውን ነገር ሳታጣሩ ተወሰዳችሁ ችግር ላይ ትወድቃላችሁ። ስለዚህ የሚያወራላችሁ ሰው በተለይ በግዴለሽነት በዝላለነት ወይም በብልግና የሚጠረጠር ሰው ከሆነ በዛ ሰው በኩል የመጣው ወሬ ሳታጣሩ እንዳታወሩ ይላል። ይነበይ ቢኸበሪን ማለት ነው። ከተበየኑ ያ ያመጣውን ወሬ እናንተ ማሰራጨታችሁ በፊት አረጋግጡት ወይም ፈተሰበቱ የሚልን ማለት ነው። አነው አንድ ማይለያየ ተሰበቱ የሚል ቅራአለ ተበየኑ ንቁጣ ነው እንጂ ግዱ ሁለሁለቱ ይላል ማለት ነው። ተበየኑ የሚለውን በተሰበቱ በኑኑ ፈንታ ታጠቃበት ያ ጨመርበት እና አንድ ወሬ በሚያወራ ጊዜ በተለይ የሚያወራው ሰውዬ ታማኝነት ሊጎደለው ወሬ እኮ እንዲሁ እንዳገኘ ነው ጥንቃቄ ይጎለዋል የሚባል ሰው ወሬ አንጥቶ ተነሳ፣ ያን ወሬ ዝም ብላችሁ ተቀብላችሁ አታራግ። እንግዲያውሳ ማጣራት ያስፈልጋል ማለት ነው። ለምን አንቱ ሲውቀው በሚጃሃላ በዛ ባልተረጋገጠ ዜና ላይ ተነስታችሁ ሰዎችን ያ ጉዳይ የተወራባቸውን ሰዎች ባላወቃችሁት ነገር ያለ ማስረጃ ጥቃት እንዲያታደርሱባቸው መጠንቀቅ አለባችሁ ወይ ነው። ለምሳሌ ገሌ አንተ ይገል እየፈለገ ነው ብሎ ቢነግር አንድ ሰው ብሎ ተመጃ ምድጋር ምክር ያስገለዋለን የተባለው ወሬ እውነት ነው አይደለም? ይሄ ወይ በቀጥታ በተዘዋዋሪ አረ ባንተማ በኩል እንዲህ አይነት ወሬ ሰምተናል እውነት ነው ወይ ብለህ ትጠይቀዋል። አዎን ካለ ያለ ያው ምላሹ ይሰጠዋል ማለት ነው። አረ የለም እንዲህ አይነት ነገር ካለ ግን ታደጋ ትድናለህ እሱ አንተ ያንድ ወፈፌ ግን ያልተረጋገጠ ወሬ ይሰማል ተሚገለኝ ማለት ደግሞ ብሎ ተጠርጥሮ እሱ ድብል ያደረገው ሳይጠይቅ ማለት ነው። ያኔ ደግሞ የዛ ወገን ተነስቶ ይሄዳል። የዛ ወገን ተነስቶ ይሄዳል እልቂት ይመጣል ማለት ነው። በአንድ ውሸታ ሀገር ይፈርሳል። ያንዳ ይሆን ፋሲቅ የሆነ ሰው ማለት ያው ተአማኝነት የሌለው ሰው ግዴለሽ ባለጌ የሆነ ሰው የሆነ ወሬ ካወራ ያ ወሬ መረጋገጥ አለበት። ከመጩ የተባለው እውነት ማን ነው ያመጣው? እውነት ተብሏል? ለምንስ ተባለ? ምክንያቱስ ተብሎ ነው ተጣርቶ ተቆራት ያለበት ማለት ነው። ያ ካልሆነ ግን በሁለቱም በኩል ችግር ነው የሚፈጥረው ማለት ነው። በተበየኑ አንቱ ሲቡ ማለት አላቱ ሲቡ ማለት ነው። ሳታረጋግጡ ዝም ብላችሁ የሰማችሁትን ወሬ በግርድፉ ወስዳችሁ እውነት መስሏችሁ እርምጃ የምትወስዱ ከሆነ ያ የተወራበትን አካል ልታጠቁት ነው ያላግባብ ማለት ነው። ታጠቃችሁት ደግሞ የዛ ወገን ደግሞ ተነስቶ እናንተ ላይ አጠፋውን ይሰጣል። ያ ሁሉ ችግር የሚመጣው ባለማረጋገጥ ነው ማለት ነው። ቢጃሃለት ማለት ቢሀቂቀት ማ ኡኽቢር የተወራው ወሬ በተጨባጭ እውነት ነው ወይ ማለት ሳይረጋገጥ ማንኛውም ወሬ መሰራጨት የለበትም ማለት ነው። ያ ከሆነ ፈቱስቢሑ ዓላ ማ ፈዐልቱም ናዲሚን በውሸታሞች ወሬ ላይ ተነስታችሁ አላስፈላጊ እርምጃ ከወሰዳችሁ ከዛ በኋላ ያ ነገር ውሸት ሆኖ ከተገኘ በኋላ በሰራችሁ ስራ ተጸጻቾች ትሆናላችሁ። ሳላጣራ እንደዚህ በማድረግ እንዲቆም እያልክ ስትነጅም ትኖራለህ። አፈራም ያም ሊያጠፋብ ይችላል ያ ነገር ማለት ነው። እና ይህም ትልቅ አዳብ ነው ማለት ነው። እና ከፋ ቢልመርእ ፈቲበና ዩሐዲሰ ቢኩሊ ማ ሰሚዐ ባለው ለዚህ ነው ሰማሁ ሁሉ ዝም ብሎ የሚያወራ ሰው የለየለት ይሰጣል። አንተ ምን አገባኝ ውሸት ሆኖ ነው ተወርቷል ተወርቷል። በተለይ የሚዲያ ሰዎች ሲተጠቀሙ አሁኑ ጊዜ ሚዲያ ቀድሞ ማውራት አለበት። መጀመሪያ ዜናውን ያወጣ ገሌ ለመባል
ሳይገረገፍ ብሎ ጠሪውን ወጥቶ ጀነጅ ነው። ነገ ደግሞ ያኛው ደግሞ የተቀደሙ ይናደድና ጣርቶ ወሸት ነው ገሌ ወሮ ይደረጋል። ያ እንዳይሆን መጀመሪያ ፈተበየኑ ማረጋገጥ ይበጃል ማለት ነው። ሸፊቶ ከመግቢያም እውነት ይዞ መዘግየት ይሻላል። ተስቢዋ አላማ ፈአልቱና ጅሚን ይህን ካደረጋችሁ ግን በሰራችሁ ስህተት ተጸጻች ትሆናላችሁ። ስተመከሰስ ተመታሰር ሄደ ሰሞኑ የተሰሩ ብዙ ጋዜጠኛደዛሲያባበየቀብ እየተረከበ ያለው ሀገር የሚያናጋ ህዝብ የሚያጋጭ አውርታል እየተባለ ያንዳ የሆነ ምናው ማረጋገጥ ቆየ ትቆስም መጀመሪያው እሺ ነዋቂው ጋር መያያዝ ያለብማ ስተረዝ ብሎ መተርጎም ብቻ አይደለም። በጊዜው በቦታው አሁን እኛም ምን አይነት ባህሪ ያለን ቁርአን ምን እያለ ነው ያለው? ትናንትና ለነዘረ ሰዎች የወረደው ለካፈሮች እና ሙጀሪን ያወረደው ታልቅኛን አይመለከትም። ለምን ጊዜ እናደርጋለን ቁርአን እናነበው? ቁርአን ራሱ ዋቂው የሚለው ነገር ተግሳቱ፣ ምክሩ፣ መመሪያው እያንዳንዱ ለአንተ ጌታ እንደነገረ ሆነ መውሰድ ያለን ዛሬ በየትም ሀገር ሆነ የማንም ዘመን በማንም ቋንቋ ይሁን የአላህ መልእክት ሲመጣ አጠቃላይ ጀነራል መመሪያ ነው፣ መለኮታዊ መመሪያ። ይህን መመሪያ ወደ ህይወታችን ማምጣት አለብን። ስለዚህ በገሌ ሀገር ያላችሁ በገሌ ዘመን ያላችሁ አይደለም፣ ያ አዩሃ ለዚነ አመኑ ያመናችሁ ወይ ሙእሚን አንተ ስለአወ ሙእሚን ከሆንክ ይመለከታል፣ ልካወክር እንደሚመለከተው አንተን ይመለከታል ማለት ነው። ያ ለሁለን እስከ ዓለም ፍጻሜ ድረስ ሙእሚን ለሆኑ ሰዎች ሁሉ እነዚህ አዳቦች፣ ስርዓቶች እያንዳንዱ ሙእሚን ሊታነጽባቸው ይገባሉ ማለት ነው። ስለዚህ ባለጌ ሰው እንደዚህ ካደረገ ይላል። ይህንን ስህተት የፈጸመው ሰው እየስሙን ረስቸዋለሁ የሚያስታውሳለ ወይስ እሱ መሀል ይላል ያሉ መስሙን አይ ወሊድ ኢብኑ ዑቅባ የተባለ ሰሃቢ ነው ይህ ስህተት ያጋጠመ። ወሊድ ኢብኑ ዑቅባ ሰልማን ግንግዴለሽ ነገር ነበር የተባለ ይጠማል እና ነቢዩ አለ ሰላት ወሰላም ለሆነ ጉዳይ ላኩት ወደ አዲስ ሰፈር ማለት ነው። እናተ ከተማ ወጣ ያለች ሰፈር ነበረች። እዛ ሄደና ዘካ ጊዜ ደርሶ ስለነበረ ዘካውን ሰብስበው አምጣ ለሚስኪኖቹ ብለው ኃላፊነት ሰጡት ለሰውዬው ወሊድ ብኑ ዑቅባ ማለት ነው። እና ይህ ሰውዬ ተመስረቁ በፊት በኩር ላይ እያለ ከእነዛ ሰፈር ሰዎች ጋር ግጭት ነበር። ቁርሿል ቂም አላቸው ማለት ነው። አሁን እነሱም ሰልመዋል፣ እሱም ሰልመዋል። ለእስላም የችሉ ማቀበ የወትሮ በጃይለኛ ጊዜ የነበረ ቁርሾ ማሰብ አልነበረበት። የሸይጣን ትንሽ ቀዳዳ ካገኘ አይተውም። አሁን ወይ መጀመሪያ እኔ ወንድኝ እንዲህ አይነት ችግር አለብኝ ቢላቸው ሌላ ሰው ልኩ ነበር። መጀመሪያ እሺ ብሎ ስልጣኗን ደስ ብሎ ተቀበለ። ያው ገንዘብ ሰብሳቢ ሆኖ ተሾመና ሂዶ በመንገድ ሲሄድ አጅረ የሚስመጡ በጆሮ ሾከሾ ልክ እንደ ስር ካቃጨለበት ጆሮ አንተ ወዴት ነው ምትል ያለው። እዚህ ሰዎች እኮ ወጥሮ ስንት ዓመት በፊት ተጣልታችሁ እሱ ችግር ተርሷል ነበር እንዴ በእናንተ ከመነሱ መካከል? አሁን ብቻ ነጠንጠን እያለ ዛ ብትሄድ ያችን ነገር አስታውሰው እዛ ቢገኙ ይሳ ስብሓንላ የሚል ስሜት ይዘራበታል። የሽስ ማለት ነው። ስለዚህ ይህ ነገር አፈረበት ግዋ መጥቶ ወይም አይን የረስች ነው እንጂ እንዲህ አይነት ችግር አለ ብሎ ለደንብ መናገር ሲገባው ተመልሶ መጣና ውሸት ተናገረ። ምን ብሎ? እነዚያ ሰዎች ሰልመናል ብለው ራሳቸው ነቢዩ ጋር ተላልከዋል፣ የካውን ሰብስበን አዘጋጅተናል፣ ሰው ላኩና አስወስዱ ብለው ልከዋል። አሁን ይህ ሰውዬ በገዛ ፍርሃቱ ራሱን በውሸት አሳምኖ እንኳን ገንዘብ ይሰጡኝ ሊገሉኝ ያሯሯጡኝ ክብረ ጌታ ባለስልጣን መጣ ብሎ ያስተናግኛል እየሰጠበቃለ ሁላ ሊቀይዘው በነፍስ ያመለሱ አሳቸው አሳቸው ነፍሴን እየመለ ተናግ
ولكن يجب ان يكون هناك اشياء
ያን ነገር ሳታረጋግጡ እርምጃ መውሰድ እንደማይገባ እናንተ አውቃችሁ እንግዲህ የበላይ ባለስልጣናቶች ነቢዩና ሰሃቦቹ ነገር ባያጣሩ ኑሮ ትልቅ ችግር ተፈጥሮ ነበረ ማለት ነው። ጥሩ አድርጋችኋል። ሰውየው ግን ባለጌ ያልሆነ ነገር ነው የነገራቸው። አላህ አረጋገጠ፣ ሰዎቹ ነፃ ወጡ። አላህ መሰከረላቸው። እንኳን ሊገሉ ቀርቶ ሀሳቡ የላቸው ደግሞ በጉጉት ቢያስተናግዱት እየጠበቁት ነበረና ማለት ነው። እና ፈቱስቢሁ አላ ማ ፈዐልቱም ናዲሚን፣ የአይነት የተረጋገጠ ወሬ አምጥቶ አንድ ወረኛ ሲነዛ ተቀብላችሁ ተግባራዊ ካደረጋችሁ ንጹሐንን ትጎዳላችሁ፣ ከዛም ለዘላለም ጸጸትና ድጋማ ትጋለጣላችሁ አላ ማለት ነው። ወዓለም ኦቅ ከዚህ ጋር እያይዞ ሁሉም አጠቃላይ ነገር እኔ ሰሃቦች ሁልጊዜም አንድ በተሳሳተው ሁሉም ይመከራሉ። ወዓለም ኦቁ አነ ፊኩም ረሱለላህ፣ እናንተ መካከል ያለ መልእክተኛ መኖሩ ለምን ትሰነጋላችሁ? ትልቅ መሪ ኖሮ ያለ እና ነቢዩ ባሉበት ቦታ እንዲህ አይነት ዝርክርክነት አይጠበቅባቸው። አላህ መልእክተኛ የሚመራ ህዝብ እንደ ማንኛውም ህዝብ አይደለም። ትልቅ ግምት ሊሰጠው የሚገባ መሪ ነው አብሯቸው ያለው እና የአላህ መልእክተኛ ባሉበት ያልተረጋገጠ ወሬ እያመጣችሁ ችግር መፍጠር አይጠበቅባችሁም። እናንተ ሰሃቦች ናቸው፣ መሀጅሮችም አንሷሮችም ደረጃችሁ የላቀ ነው። የአላህ መልእክተኛ ነው እና የሚመራችሁ እሱ እያለ ለዩጢዑ ፊ ከሲር ሚን ልአም፣ በብዙ ጉዳዮች እናንተ የምሰጡትን ሀሳብ ዝም ብሎ በደፈናው ሊቀበላችሁ የመልእክተኛ ልብነቱ ጥቁቅ ነው እንጂ እሱ እያለ አንድ ሰው ተነስቶ ያልተረጋገጠ ወደ እንዲሁማል እንዲህ ተብሏል ብሎ ማውራት ራሱ አደብ አይደለም። ግን ያንን ነገር ብታደርጉ እሱ ያን ያላችሁትን ነገር ቢቀበላችሁና ስራ ላይ ቢሆን ምን ይሆናል ውጤቱ? ለአኒቱም ለተአብቱ ለወቃቱ ስል መሸቃ በየቀኑ አደጋ ላይ ችግር ላይ ትወድቃላችሁ። ለምን እናንተ ሰው ናችሁና ብዙ ጊዜ ስህተት ላይ ነው። አንድ ነገር ሲከሰት የአላህ መልእክተኛ ምን ይላሉ ማለት ነው ያለባችሁ። ሁልጊዜ ተምንጩ ነው ማጣራት ያለባችሁ ማለት ነው። እሳቸው ወይም ደግሞ እንዲህ አይነት ነገር ተፈጥሯል እስቲ ሀሳብ ስጡ ብለው ይጋብዛሉ። ወሻሉ ትችላ ድበት ባለ መስላል ያኔ ሰበት ይሰጣል እንጂ ዝም ብለህ የመሰለህን ነገር ተመሬት ላይ ተነስተህ እንዲሁ አሉ ተብሏል ካላችሁማ እናሱ ይህን እናንተን አባባል የሚቀበል ከሆነ በደፈናው ነገር ተበላሸ ማለት ነው። እናንተ መሪ እሱ ተመሪ ሆኑ ተገላግጦች ሆነ ማለት እንደዛ አታደርጉ። ለአኒቱም ለማለት ለተዕብቱም ወለወቃዕቱም መሸቃ ችግር ላይ ትወድቃላችሁ። በቂ ብቁ የሆነ መሪ እያለ አንተ መሪ እንደሌለው ሰው ዝም ብለህ በዳ መሰረት ትሄዳለህ ማለት ነው። ይከሲር ምን ለአኒቱም ወላኪን አላህ አበበ ኢለይኩም ልኢማን፣ ግን አላህ ስብሓነሁ ወተዓላ ኢማንን እናንተ ዘንዳ ተወዳጅ አድርጓል ደግነቱ ማለት ነው። ይህ ሰሃቦች በጣም የተወሰኑ ሙናፊቆች ቢኖሩ አብዛኛዎቹ ኢማናቸው በጣም ጥልቅ ነው። ለኢማናቸው በጣም ይጓጓሉ፣ ይጨነቃሉ። ያ ተብዙ ስህተት ይታደጋቸዋል ኢማናቸው የምትወዱና የምታከብሩ በመሆናቸው። አለበለዚያማ እንደ ሰውማ ቢሆን ብዙ ስህተት ላይ ነበር የምትወድቁት ማለት ነው። ላኪን አላህ አበበ ኢለይኩም ልኢማን፣ ኢማን እናንተ ዘንዳ ከምትሳሱለት ሁሉ የበለጠ የምትሳሱለት የምትወዱት እቃ ነው። ስለዚህ ኢማናችሁን የሚያጎድፍ ነገር አትሰሩም። ብዙ ጊዜ ያ ነው ከብዙ ስህተት የታደጋችሁ። ወዘየነው ፊ ቁሉቢኩም፣ ኢማንን በልባችሁ ውስጥ አስወላችኋል። ትልቁ ንብረታቸው ሰሃቦች ኢማናቸው ነበር። ስለዚህ ሀገራቸውን ትተው ወገናቸውን፣ ሱቃቸውን፣ መኖሪያ ቤታቸውን፣ ሚስታቸውን፣ ልጆቻቸውን ትተው ሁሉ ነገር ይቅርብን ብቻ ኢማናችን ዘንድ ሄድ ስላሉ ነው ያንን ሁሉና ስራ ላይ የሰጣቸው እንጂ ኢማናቸው ጠንካራ ባይሆን ኑሮ ያን ሁሉ ችግር በቀላሉ ይሻገሩት ባልቻሉ ነበረ ማለት ወከራ ኢለይኩም ኩፍራ ኩፍር ደግሞ እናንተ ዘንዳ በጣም የተጠላ ርኩስ ነገር አድርጎ ስሎላቸዋል ልባቸው ውስጥ። ኢማን ከኩፍርን የሚጠሩትን ነገር ምንም ነገር አይጠሩ።
ኢማን የሚወዱና የሚሳሱበት ያህል ደግሞ ምንም ነገር አይሳሱም ማለት ነው። ይሄ ባህሪያችሁ ከብዙ ስተት አደጋችሁ። ወልፍሱክ ብልግናንም እንደዛው እናንተ ዘንዳ የተጠላ አድርጓል ማለት ነው። ወልዕስያን ማንኛውንም ወንጀል ከባኤር ሆነ ሶሃኤር እናንተ ዘንዳ የተጠላ ነው። ለምን? እነዚህ ሁሉ ኸዋዲሽል ኢማን ይባላሉ። አንዳንዶቹ ነዋቂ ገልማን ናቸው። ኩፍ የኢማን ተቃራኒ ነው አይደል? ኢማን ያለው ሰው ኩፍር የሚሰራ ኩፍር የሚናገር ከሆነ ኢማኑ በጥሩ አልተበላሽቷል ማለት ነው። ፍሱቅ ደግሞ የጠዋ ተቃራኒ ነው። ታዛዥነት ለነብዩ ትሁትነት፣ የዛ ተቃራኒ ፋሲቅነት፣ ባለጌነት ወይም ጋጠወጥነት ይሆናል። ወልዕስያን ወንጀል፣ ወንጀል ደግሞ ስነ ስርዓት አልባ የሆነ ማለት ነው። እነዚህ ተቃራኒ ነገሮችን በኢማናችሁ ጉልበት ነው የምትሻገሯቸው። ኢማናችሁ ጠንካራ በመሆኑ ኩፍርን ደግሞ ከምጠሉት ነገር ሁሉ የበለጠ የምጠሉትና የምትጸየፉት በመሆናችሁ ለብዙ አደጋ አላህ አዳናችሁ እንጂ በቀላሉ የሰው ልጅ ስህተት ላይ ሊወድቅ ይችላል ማለት ነው። ኡላኢከ ሁሙ ራሺዱን። ስለዚህ የዚህ አይነት ባህሪ ያላቸው ሰዎች እናንተን ጨምሮ ቀናውንና ትክክለኛው መንገድ የተመሩ ማለት እነዚህ ናቸው። እዛ አልፎ አልፎ ስህተት ቢያጋጥማቸውም ብዙም ተስፋ እንዳትቆርጡ፣ ስህተታቸውን ማረም አለባችሁ። ግን ኢማናችሁ ጠንካራ በመሆኑ ከብዙ ስህተት ራሱ ታመልጣላችሁ ብሎ አወደሳቸው ማለት ነው። ፈድለን ሚን አላህ፣ ይህን አይነት እንግዲህ ጠንካራ ኢማን የሰጣችሁ ደግሞ ከአላህ በሆነ ትሩፋት ነው። አላህ ባይሰጣችሁ ኑሮ በእናንተ ጥረት አይደለም ይህን እድል ያገኛችሁ። ወኒዕመተ የጌታ ጸጋ ነው። ከውይ የሆነ ኢማን ያለው ሰው ከማንም እድለኛ ሁሉ የበለጠና የላቀ ነው ማለት ነው። ምክንያቱም ሰዎች በኢማናቸው ነው ከሌላ የሚለዩት። ይህ አቡ ለሀብና ሀምዛ አባስ ወንድማማች ነበሩ። ሀምዛ ምን ተባለ? ሰይዱ ሹሃዳ ፊል ዓለም፣ በዓለም ደረጃ የሰማዕታት ሁሉ ቁንጮ አለቃ ተባለ ማለት አብዱልሙጠሊብ ልጅ ነው። አቡ ለሀብ ደግሞ ሰይዱ ሙጅሪም የሆነ ማለት ምን በእናት አባት አይለያዩ። ይሄ ነው ልዩነቱ። ያኛው በኩፍ ነው እንደዚህ አይነት አዘቅት ላይ የወደቀ፣ ይኛው ደግሞ በኢማን በተቋ። አባስም ዘግይቶ ቢሆን እንደዛው ትልቅ ደረጃ ያገኘ ሰው ነው ማለት ነው። ስለዚህ ሰዎች ኢማናቸው ነው የሚያበላልጣቸው። እና አክረመኩም ኢንደላሂ አትቃኩም እንደሚለው ዙ ስራ መጨረሻ አካባቢ ማለት ነው። ይህንን ኢማን ጠንካራ የሆነ ኢማን ያላበሰና ያጎናጸፋቸው ጌታ በራሱ ትሩፋት የመረጣቸው። ስለዚህ አንተም አቡ ጀህል ልትሆን ትችል ነበር፣ አቡ ለሀብ ልትሆን ትችል ነበረ። ግን ሀምዛ አደረግኩ፣ አባስ አደረግኩ። ይህንን የአላህን ስጦታ ደግሞ እናንተ በጥንቃቄ መያዝ አለባችሁ፣ በሆነ ባልሆነ ነገር እንዳይበላሽ ማለት ነው። ወላሁ አሊሙን ሐኪም። አላህ ሁላችሁም የምታስቡና የምትሰሩትን አዋቂ ነው። እንደገና ደግሞ በዛ በምትሰሩ ስራ ተመጣጣኝ የሆነውን ተገቢ ምንዳ የሚሰጥ ጥበበኛ ነው ማለት ተጠቃለለ ነው። ስለዚህ ይቀጥላል። ስነ ምግባራት ለፊትም ሱራዋ ትቀጥልበታለች። ሱረቱ ልአክላቅ መልካም እንግዲህ ሰላም የእስላማዊ ስነ ምግባራት አንኳሮች፣ ዋና ዋና ነጥቦችን በዚህ ሱራ ውስጥ እናገኛለን ማለት ነው። እና እኛም ባልንጀራ ሲታማ ለእኔ ብለ ስራ ለሚባለው እነሱ የተተቹትንና ተወቅሱባቸውን ነግሮ እኛ ደግሞ የበለጠ እናቃቸውና እንጠነቀቃቸው ይገባል ማለት ነው።